ሰላም እናንተ ይሁን ቅዱሳን። ዛሬ የምናየው ጎልያድ ሲታይብህ አንበሳን ማሰብ ነው። በመንደለው አንደኛ ሳሙኤል 17ኛው ምዕራፍ ከ37 እስከ 45 ከዛው ያለው ይቀጥላል ነው ያለው። በታሪክ አንድ ጊዜ እስራኤላውያን ካጋጠማቸው ብዙ ግጥሞች በእስራኤልና በፍልስጤም የነበረ ውጊያ ነበር። በዛን ትዝላችሁ እንደሆነ አንድ 3 ሜትር አካባቢ ቁመቱ ጎልያድ የሚባል ይፈክርባቸው ሰዎች ነበር። ይህ ሰው ቁመቱ 3 ሜትር አካባቢ ሆኖ 2 ጊዜ በቀን 40 ቀን ሲሆን 80 ጊዜ ማለት ነው ልክ እንቅልፋቸው ሲነሱ ሙሉ ቀን መልካም ቀን እንዳይውሉ ያስጨንቃቸዋል። ለይት በሰላም ላይ በሌሊት ይመጣባቸዋል። በጣም ተጨንቀው በነበረበት ጊዜ ንሶች ከሚገርማቸው ነገር ለጭንቀት ወይ ደግሞ ሊጨነቁ አይገባቸው ነበር። የአብርሃም ዘር ስለሆነ የተነገራቸው ተስፋ ነበር ይፋ። እነሱ ረስተው ግን እንዲያው እግዚአብሔር ከግብጽ ነው ያወጣቸው እሱም ረስቶ ሁልጊዜ ያለፈውና እግዚአብሔር ያሳለፈን የሰወረን የታደገን ያወጣን ነገር ከረሳን የሚመጣው ነገር ሁሉ ያጨንቀናል። አንዳንድ ጊዜ ሳስብ ክርስቲያኖች ለምን ነው በሚመጣው ነገር የምንጨነቀው ብዬ ሳስብ ያለፈው ነገር ስለምንረሳ ነው። ያለፈው ዘመን የተሸከመን እግዚአብሔር እጅ ያስበላን ዋቲኮን ትሪት ያደረገን የእግዚአብሔር እጅ የእግዚአብሔር አሰራር የእግዚአብሔር አደራረግ የእግዚአብሔር ምስጢር እንዴት እንደመጣን ድንገት እንረሳና የሚመጣው ነገር በጣም ያስፈራናል። ሰይጣን ብዙ ግሌ ዴሊቲንግ ሲስተም ይሰራል። ይህ ማለት አእምሯችን ላይ የተመዘገበውና የተዘገበው እግዚአብሔር ያደረገው ትልቅ ነገር በጣም ዲሊት ያደርገዋል። ድንገት የሆነ ነገር እንደመጣ ብቻ እንጨነቃለን። እንደ እስራኤል ልጆች እንደሱ ይሆኑ። ከሚገርማችሁ ነገር ሌላ ነገር አላደረገም። ዳዊት ጎልያድ አይደለም የሚያስበው። እነሱ በሙሉ የሚያዩት የነበሩ ጎልያድ እሱ የሚያስበው የነበረ አንበሳ ነው። የተናገረውም ይሄ ቃል ነበር። እፊት ለፊቱ በጣም የተጠቂነት አላ ጎልያድ ነው የተናገረው። ይሄ ነው እግዚአብሔር ለኔ አላቸው ከአንበሳና ከድብ ወይም ደግሞ በጣም እንትን ዋትኮል በጎች መብላት ይቅር ሰው ለመብላት የሚጓጉ እንስሶች ነፃ አውጥቶኛል። በድንገት ነጥቃቸው ስል ሲሞጡ እንኳን እግዚአብሔር ኃይል ሰጠኝ ነበር። ከአፋቸው እንስሶች ያወጣ ነበር። በጎችን ከአፋቸው ያወጣ ነበር። እግዚአብሔር ያለፈ ዘመን ከአንበሳና ከድብ ነፃ ካወጣኝ ካገላገለኝ ከዚህ ሰው ጋር ገጥሜ አሸንፋለሁ እንጂ አልሸነፍም የሚል እምነት መጣበት። ዛሬ ያን ነገር ልበላችሁ ደስ ይበላችሁ። በጣም በችግር ውስጥ ያላችሁ ሰዎች፣ ወገኖች፣ እህቶች፣ አባቶች እና እናቶች እፊት ለፊታችሁ የተደቀነ ምናልባት ኢኮኖሚ ፕሮብለም ሊሆን ይችላል። የጤንነት ችግር ሊሆን ይችላል። ምናልባት ፋሚሊ ሊኬዝም ሊሆን ይችላል። ምናልባትም የስራ ነገር ሊሆን ይችላል። የልጆቻችሁ የባልሽና ሚስት ሊሆን ይችላል። የሚያጋጥም እንዴት ነው ማልፈው እያላችሁ ያላችሁ አንድ የምስራች አለኝ። ያለፈ ዘመን ያለፋችሁት የአንበሳና የድብ ዘመን ከዛ እንኳን ተነጥቃችኋል፣ ነፃ ወጣችኋል። እፊት ለፊታችሁ ያለ ጎልያድ በጣም ቀላል ነው። ትሰብሩታላችሁ። ትሞት እኔ የሚገርመኝ ነገር እዛ የተናገረው ቃል እኔ አለው ሲናገር ራስን እቆርጣለሁ አለው። ሲሪየስ ማመን እንዳለብን ሲሪየስ ይሄ ሰው አስቀድሞ የሆነ ነገር እንደገባበት የምናውቀው የያዘው ድንጋይ የሚናገረው ስለ ራስ መቁረጥ ለሁላችሁ የእንስሳም ይሁን የሰው በዛኔ ራስ ልትቆረጥ ሴፍ ያስፈልጋል። ሴፍ የሌለበት ሰው እንዴት ራስን እቆርጣለሁ ይለዋል? ስለዚህ አስቀድሞ እግዚአብሔር አሳልፎ እንደሚሰጠው ከድብና ከአንበሳ ተምረዋል። እምነቱ በጣም ኃይለኛ ነበር። ሌላ እዛ የገረመኝ ነገር ከተመታ በኋላ ጎልያድ ወደኋላ መውደቅ ነበረበት። መጽሐፍ ሲነግር ፊት ለፊት ወደቀ፣ ሰግዶ መሰናበት ነበረበት። በኋላ መውደቅ የነበረበት ወደፊት ወድቆ ነው የሰናበተው። ያሰገዳቸው 40 ቀን አንድና ለመጨመርሻ ሰግዶ መሄድ ነበር። ዛሬ ነግራቸዋለሁ፣ ራሳችሁን ያቀነነ ይህ ነው። ብዙ ጊዜ ያጨነቃችሁ ሰግዶ ነው የሚሄደው። እመኑት፣ እንዲህ በሉት። ሁለተኛ ቆሮንቶስ 1:10 ትዝ ይላችኋል፣ ዳዊት ፓውል የተናገረው ቃል እኛ አለ በፊልጵስዩስ የደረሰብን ነበር፣ መደበቅ አንፈልግም። ይህ ነው አንዳንድ ጊዜ አገልጋዮች እንደብቃለን። በተለይ እንደኔ አገልጋዮች የሆናቸው መድረክ የምታዩ ብዙ ጊዜ መደባበቅ አያስፈልግም ስላችሁ የደከምንበት ኤሪያ ጠላት የመታ ተስፋ ያቆረጥበት ኤሪያ ለህዝብ መንገድ ይገባናል። ህዝቡ ስለዚህ በጉዞ ተስፋ መቁረጥ ድካም እንደሚያጋጥምና በእግዚአብሔር መንፈስና አሰራር መረዳት መነሳት እንዳለ ማመን ይገባዋል። ብዙ ጊዜ በመድረክ ላይ የእኛ ጀልድነት ነው የምናወራው። በእምነት የሰራነው ስራ ነው እናወራው። ከኃጢአት የተገላገልንበት ድል የነሳንበት ነገር ስለምናመጣ ህዝቡ በሙሉ እንዲሆን ነው። አገልጋዮች ይከተላልና እንዲህ በድንገት ከወደቀና ከደከመ ይህ ነገርም አይደለም፣ የሆነ መርገም የሆነ ኃጢአት አለብን እንጂ እንዴት እንደዚህ ድካም ብሎ አንተን በማየት ነው የሚሰናከለው። ጳውሎስ ያለ ልንደብቅላችሁ አንፈልግም፣ በብዙ መከራ እንዲያውም ተስፋ ቆርጬ ነበር አለ ጳውሎስ 2 ቆሮንቶስ 1:10
እንጃው ምን ያለ ሚሞት መስለኝ ነበር ማን እንደዚህ አገልጋይ ነው በቃ ሙቼ ብያምኝ ነበር አህነት የለውም ስለ ጸጋ ማያምኑ ቀባት ያለ በውስጥ ማምን ነው ምለው በጣም ነው እንፈላሰው እንመናፈሰው እና ይውላችሁ ድካማችን መንገር የደከምንበት ኤራ ማገልጋይ መናገር ይገባናል ዲቴል ባይሆንም ግን ድካም እንዳለ ውድቀት እንዳለ እግዚአብሔር ባይፈቅድም እንደሚያጋጥመን ስነግር መሆኑ ተስፋ ያደርጋል ይው አለ ግን አለ ዛሐዋርያ ጳውሎስ ሲነግር የተናገረው ደስ ይለኛል ያለፈ ዘመን ይረዳል ኦ ማይ ጋድ አሁን ጳውሎስ የተመለሰ እንደ ዳዊት ነው ያለፈ ዘመን አሁን መለስ ብሎ ፊት ለፊታችሁ ጎልያድ ብቻ ቀን በቀን ወር በሚመጣ ወር ቆጥሮ ይመጣል አመት ቆጥሮ ይመጣል ፋሚሊ ኬዝ ይነሳል ይጨርሷል ሲል ባገልግሎት ይመጣል ተጨርሷል ሲል ይኖ የትምህርት ኬዝ አለ እዛ ሲል የሆነ የሥራ ጉዳይ ይመጣል ጎልያድ በየትኛው ቦታ አፍጥጦ እንደሚጠብቃችሁ አታውቁም መረዳት ያለባችሁ ግን የትላንቱ ስታስቡ ይናዳል ከእንደዚህ አይነት መከራ ካወጣን አለዳው አሁንም ያወጣናል ሁለት ሶስተኛስ እንደሚያድነና ቃልን ተስፋ አድርገናል ለዚህ ነው እናገለግለው አለ ትሄዳላችሁ የትላንቱ ከድብ ካንበሳ የነጠቀ ጌታ በህይወት እንድትኖር ያደረግ አሁንም አይዛችሁ ፊት ለፊታችሁ ያለፈ ዘመን ያሳባችሁ ዘምሩ ጌታ መልካም ነው ሻሎም ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።